ሰላም ጤና ይስጥልኝ አብዱክ ኤዲቲንግ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን በምስሉ ላይ የምትመለከቱት አይነት እኔ የሰራዋቸው ተምኔሎች እንዴት አድርጋችሁ በፒክሰልላብ በሞባይላችሁ እንዴት እንደምትሰሩ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳረሱ የደወል ምልክቷንም ኦን ላይ አድርጓት። በመቀጠል PixelLab አፕሊኬሽን ትከፍታላችሁ። ከዛ መቀጠል ከላይ የዲሌት ምልክቷን ተነኩና ኒው ቴክስት የምትለዋን ዲሌት ታረጓታላችሁ። ከዛ እዚህ ጋር ጥግ ላይ ያለውን ተነኩትና ኢሜጅ ሳይዝ ሚለውን ትነካላችሁ። ከዛ ቀስቷን ነገር ትነኳትና ዩቲዩብ ተምኔል ሚለውን ትነኩታላችሁ። ከዛ ኦኬ ብላችሁ ትወጣላችሁ። ከዛ መቀጠል ትንሽ ወደ ጎን ታረጉትና ፍሮም ጋለሪ ሚለው ውስጥ ትገቡና ባክግራውንድ ታስገባላችሁ። እናንተ የፈለጋችሁትን ባክግራውንድ መጠቀም ትችላላችሁ። እኔ ይሄንን ነው የምጠቀመው። ከዛ መቀጠል ከላይ የፕላስ ምልክቷን ትነኩና እናንተ የምትፈልጉትን እንዲታይ የምትፈልጉትን እዚህ ጋር የሰራችሁትን ነገር ስክሪንሾት ያረጋችሁትንም ይሁን ፎቶም ይሁን የፈለጋችሁትን ታስገባላችሁ። እንደዚህ እኔ ሎጎውን ነው ማስገባው። ይሄው አስገብቻለሁ። ከዛ መቀጠል አስተካክላችሁ ታስቀምጡታላችሁ። በቀኝም በኩል በግራም በኩል ማድረግ ትችላላችሁ። ከዛ መቀጠል ኤ ምልክቷን ትነኩና ፕላስ ምልክቷን ነክታችሁ ቴክስት ኤዲት ታረጋላችሁ። ከዛ ይሄን ታጠፉትና እናንተ የምትፈልጉትን ቴክስት እዛ ተምኔላችሁ ላይ እንዲጻፍ የፈለጋችሁትን ቴክስት ትጽፋላችሁ። እኔ ሎጎ ስለሆነ ያበደ ሎጎ አሰራር በሞባይል ብዬ ጽፋለሁ እንደምትመለከቱት። ከጻፋችሁ በኋላ ኦኬ ትሉታላችሁ። ከዛ ወደ መሃል ታመጡትና እንደዚህ ታረጉታላችሁ እኔ እንዳረኩት። ከዛ መቀጠል ታተልቁታላችሁ። ከዛ ከታች ወደ ጎን ታረጉና እዚህ ጋር ይሄንን ትነካላችሁ። ከዛ መሃል ላይ ተነኩታላችሁ። መሃል ላይ ያለውን ትነኩትና ራይት ትሉታላችሁ። ከዛ መቀጠል ስፔሲንግ የሚለውን ትነኩና ደግሞ 6 ታረጉታላችሁ። ስፔሱ እንዲሰፋላችሁ ነው። እዚህ ጋር ደግሞ ወደ ላይ ከላይ መሃል ላይ ያሉት ክፍተቶች እንዲሰፋላችሁ ነው። ይሄንንም መጨመርም መቀነስም ትችላላችሁ እናንተ እንደተመቻችሁ። ከዛ ፎንት የሚለው ውስጥ ትገቡና የአማርኛ ፎንት ትቀይራላችሁ። ከዚህ በፊት የሰጧችሁ የአማርኛ ፎንት አለ። ከነሱ መርጣችሁ አንዱን ታረጋላችሁ። ተጨማሪ ፎንቶች አሉ። አሁን በቅርቡ የምሰጣችሁ ይሆናል። ብዙ ፎንቶች አሉ የአማርኛ ተጨማሪ፣ እነሱም በቅርቡ እለቃለሁ። ከዛ ተቀይሩና ፎንቱ ኦኬ ትላላችሁ። ከዛ መቀጠል ወደ ጎን ታረጉትና ስቶክ ሚለው ውስጥ ገባላችሁ። ከዛ ስቶኩን በጥቁር በፈለጋችሁት ከለር ታረጉና እዚህ ጋር 6 ታረጉታላችሁ። እናንተ የፈለጋችሁትን ማድረግ ትችላላችሁ። ከዛ ሻዶ ታበራላችሁ። ከዛ ኦፍሴት ዋይ ሚለውን 2 ታረጉታላችሁ። ከዛ መቀጠል ወደዚህ ትመጡና ከለር ሚለውን ትነካላችሁ። ከለር ትቀይራላችሁ። የፈለጋችሁትን ከለር ማድረግ ትችላላችሁ። መፈልጉት ጽሁፍ ላይ እቺን ሰማያዊዋን ታረጉና የፈለጋችሁትን ከለር ትጠቀማላችሁ። እኔ ሌላ ጊዜ የምጠቀመው ከለር ነው በብዛት የምጠቀመው እዚህ ጋር። ከዛ የመሃለኛውንም እንደዚሁ፣ ከዛ የታችኛውም ደግሞ እንደዚሁ በሞባይል ሚለውን ለብቻው ታረጉትና ሌላ ከለር ትጠቀማላችሁ። ከዛ መቀጠል ራይት ትሉታላችሁ። ከዛ መሃል ላይ እንዲሆን ታረጉታላችሁ። ትንሽ ሳይዙን እንቀንሰዋለን ለቀስቶቹ ቦታ እንዲመቸን እዛ ጋር ቀስት ለማድረግ። ከዛ መሃል ላይ እንዲሆን ታረጉትና ራይት ትሉታላችሁ። ከዛ ከላይ የፕላስ ምልክቷን ትነኩና ፍሮም ጋለሪ ብላችሁ ትገቡና ቀስቷን ላይቱን ታስገባላችሁ። መጀመሪያ ይሄን ላይት ቴሌግራም ቻናል ላይ አስቀምጥላችኋለሁ፣ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ላይቱ እንደምትመለከቱት ባክግራውንድ አይደለም ኖርማል ላይት ነው። ከዛ እንደዚህ ካስገባችሁት በኋላ ይሄን ትነኩና ወደ ታች ታረጉታላችሁ፣ ወይም እዚሁ ጋር ቱባክ ትሉታላችሁ ማለት ነው። ከዛ መቀጠል ከእንደገና ፕላስ ምልክታውን ነክታችሁ ፍሮም ጋለሪ ብላችሁ ቀስቱን ታስገባላችሁ። ከዛ ከታች ያሉትን ትገለብጣላችሁ። እነሱን ትነኩና ትገለብጡታላችሁ። ከዛ ራይት ትሉታላችሁ። ይሄንንም ቀስቱንም ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። አብዱክ ኤዲቲንግ ብላችሁ ታገኙታላችሁ ቴሌግራም ቻናሌን። ከዛ መቀጠል ቀስቱን አስተካክላችሁ ታስቀምጡታላችሁ። እዚህ ጋር እየነካችሁ በዛች ነገር እየነካችሁ እኔ የምነካቸውን እየነካችሁ
ማንቀሳቀስ ማስተካከል ትችላላችሁ። ከዛ መቀጠል ስቶክ ሚለው ውስጥ ገቡና ስቶክም መጨመር ትችላላችሁ። እኔ እንደማደርገው ነጭ አድርጌዋለሁ። ጥቁርም ማድረግ ትችላላችሁ የፈለጋችሁትን። ከዛ ሻዶ ሚለው ውስጥ ገባላችሁ። በጥቁር እንዲሆን ከፈለጋችሁ ጥቁር፣ ነጭ እንዲሆን ከፈለጋችሁ እንደዚህ ነጭ ታረጉታላችሁ። ከዛ ኮፒ ታረጉታላችሁ። ከታች ደግሞ ሌላ ለመጨመር ከፈለጋችሁ ከዛ ክሮፕ ሚለው ውስጥ ገብታችሁ ቅድም ያረግናቸውን ታጠፏቸዋለች። አንዷን ታጠፋላችሁ። ከዛ መቀጠል እንደዚህ አስተካክላችሁ ከታችም አስተካክላችሁ እንደላይኛው ታስቀምጡታላችሁ። ማስተካከላችሁ ታስቀምጡታላችሁ። ዲግሪውን እዚህም ጋር ማስተካከል ትችላላችሁ። ከዛ መቀጠል ከላይ ያለችዋን ምልክቷን ትነኩና ሁለቱንም ከስር ታረጉታላችሁ። ከጽሁፉና ከሎጎ ስር ታረጉታላችሁ። ከዛ እሱን ካረጋችሁ በኋላ ተምኔላችሁ ይሄንን ይመስላል። እናንተ የፈለጋችሁትን አርጋችሁ እንደዚህ ትጨርሳላችሁ ማለት ነው። ከዛ ሴቭ አስ ኢሜጅ ሚለውን ትነኩና በአልትራ ሴቭ ታረጉታላችሁ ማለት ነው። የዛሬው ቪዲዮአችን ይሄንን ይመስላል። በቀጣይ እንድሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ አስቀምጡልኝ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። ቻው።